የኢትዮጵያ ታሪክ ካልተዘመረለት ኢያሱ እስከ ተዘመረለት ኢህአዴግ። ደራሲ ፍስሐ ያዜ ካሳ። የታሪክ ዓለም ዩቲዩብ ቻናል ላይ ተዘጋጅቶ የቀረበ የታሪክ መጽሐፍ ትረካ። መጽሐፉ የታተመው በ2004 ዓመተ ምህረት የተከበራችሁ የቻናላችን አባላትና የትረካችን ተከታታዮች እንዴት አላችሁ? የኢትዮጵያ ታሪክ ካልተዘመረለት ኢያሱ እስከ ተዘመረለት ኢህአዴግ መጽሐፍ ክፍል 31 ትረካ አሁን ይቀርብላችኋል። እናንተም ሙሉ ትረካውን ትኩረት ሰጥታችሁ እንድትከታተሉ በአክብሮትና በትህትና እንጠይቃችኋለን። ጎን ለጎንም ቻናሉን ሰብስክራይብ፣ ላይክ፣ ሼር እና ፎሎ ማድረግ እንዲሁም በኮሜንት ቦታ ላይ ሐሳብ አስተያየት መጻፍ እንዳይረሳ እያልን አሁን ወደ ሙሉ ትረካው እናመራለን። ከኢሰፓኮ ወደ ኢሰፓ የጊዜያዊ ወታደራዊ አስተዳደር መንግስት ደርግ ከምስራቁና ከሰሜኑ ጦርነት ጎን ለጎን ስልጣኑ ህጋዊ ከለላ ያለውና በህዝብ ተሾሞ የተሰየመ መንግስት ሊያስመስለው የሚችል ተግባር ለመፈጸም ደፋ ቀና ይል ነበር። ይህም በየካቲት ወር 1972 ዓ.ም ተጀምሮ በ6 ወራት ውስጥ እንዲዋቀር የተደረገውን የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ኢሰፓኮን መመስረት ሲሆን አደራጅ ኮሚሽኑ ከተዋቀረ በኋላ ደግሞ አምጦ የሚወልደው የኢትዮጵያ ሰርቶ አደር ፓርቲ ኢሰፓ የመጨረሻው አውራ ፓርቲውንና የደርጉን ሊቀመንበር ሌተናል ኮሎኔል መንግስቱ ኃይለማርያምን ብቸኛ መሪ አድርጎ እስከ ፍጻሜው እንዲዘልቁ ማድረግ ዓላማና ግቡ ነው። ዓላማው ከግቡ ይደርስ ዘንድም ገና ከጅምሩ በጽኑ መሰረት ላይ መገንባት ነበረበትና የኮሚሽኑ ምስረት አዋጅ ይፋ ከመደረጉ በፊት በክፍላት ሀገራት በአውራጃና በወረዳዎች ላይ ታማኝ የመንግስቱ ተጠሪዎች ከታህሳስ ወር ጀምሮ ቅድመ ስራቸውን እንዲያከናውኑ ተመደቡ። በየቦታው ቢሮዎችን ማዘጋጀት፣ ተገቢ ሰዎችን መመልመል፣ መሰናክል ሊሆኑ ይችላሉ የተባሉትን ማጥራት፣ የመንግስቱን መልካም ስብዕና ማንጸባረቅ የሚሉት ከቅድመ ስራዎች ውስጥ ጥቂቶቹ ናቸው። ከዚህ በኋላ በኢማሌድ ጥላ ስር ተሰባስበው ከነበሩ ድርጅቶች ውስጥ በአባልነት ይሳተፉ ከነበሩ ግለሰቦች ጀምሮ የፖለቲካ ተሳትፎ እስከሌላቸው ግለሰቦች ድረስ ምሁራን፣ የኪነ ጥበብ ሰዎች፣ ታዋቂ ግለሰቦች፣ የፈጠራ ባለቤቶች፣ አምባሳደሮች፣ ሚኒስተሮች፣ ከጦር ኃይሉም ከፖሊስ ሰራዊትም ጡረተኛ አርበኞችም ሳይቀሩ ሁሉም የህብረተሰብ ክፍል በኢሰፓኮ መስራች ጉባኤ ላይ እንዲሳተፉ ተደረገ። እነዚህ ከድፍን ኢትዮጵያ ተመርጠው በጉባኤው ለመገኘት የተጋበዙ ዜጎች ቁጥራቸው 2000 ሲሆን በታላቁ ቤተ መንግስት ግቢ ውስጥ ባለው የሚኒሊክ አዳራሽ ጳጉሜ 1 ቀን 1972 ዓ.ም ከጠዋት ጀምረው በመስራች ጉባኤው ላይ በጋራ ተገኝተው የአዳራሹን ግድግዳና ኮርኒስ
በጋለ ጭብጨባ ሲያናጉት ዋሉ። ጉባኤው በማግስቱም ቀጠለና 93 ቋሚ 30 ተለዋጭ አባላት ያሉት ማዕከላዊ ኮሚቴውን ሰየመ። ከቋሚ የማዕከላዊ አባላት ውስጥ 60ዎቹ መለዮ ለባሾች ፖሊስን ጨምሮ እንዲሆኑ ሲደረግ 33ቱ ሲቪሎች ነበሩ። በዚህም የአማን አምዶምን የመጀመሪያ ዕቅድ ደርግ በመጨረሻ በከፊል መተግበሩ እንረዳለን። ከተለዋጭ አባላቱ ውስጥ ደግሞ 21ዱ መለዮ ለባሽ፣ 9ኙ ሲቪሎች ናቸው። በተለዋጮቹ ውስጥ 2ቱ፣ በቋሚዎች ውስጥ 26ቱ የደርግ አባላት እንዲሆኑ ተደረገ። ሁሉንም አባላት በእጩነት ያቀረቡት ሊቀመንበር መንግስቱ የነበሩ ሲሆን ያለ አንዳች ተቃውሞ ይሁንታ ማግኘቱን ቆመው በጋራ ጭብጨባ ያረጋግጡት ደግሞ ሁሉም ተሳታፊዎች ነበሩ። ኢሰፓኮ ከተመሰረተ በኋላ ባደረገው የመጀመሪያ ስብሰባ የአደራጅ ኮሚሽኑ ሊቀመንበር አድርጎ መንግስቱን መምረጡን ለጠቅላላ ጉባኤው ሲያበስር ያ ከፍተኛ ድምፅ ያለው የጋለ ጭብጨባ ያለማቋረጥ ተስተጋባ። ኮሎኔል መንግስቱ በደርግ ሊቀመንበርነታቸው ላይ የኢሰፓን ሊቀመንበርነት ደርበው ያዙ። ከዚህ በኋላ ሊቀመንበሩና የመስራች ጉባኤ አባላቱ በሲቪልና በወታደራዊ ሰልፍ የደመቀውን የአብዮቱን 5ኛ ዓመት በዓል በአብዮት አደባባይ አክብረው ወደየመጡበት ተመለሱ። ወደየመጡበት የተመለሱት የመስራች ጉባኤ አባላት በየክልላቸው ኢሰፓኮን አቀነቀኑ። ሊቀመንበር መንግስቱም በተሰጣቸው ስልጣን መሰረት የማዕከላዊ ኮሚቴውን ስራ አስፈጻሚዎች የፖሊት ቢሮ አባላትን መርጠው በየዘርፉ መደቡ። 1ኛ ሻምበል ለገሰ አስፋው የድርጅት ጉዳይ መምሪያ ኃላፊ። 2ኛ ሻምበል ፍቅረ ስላሴ ወግደረስ የርዕዮተ ዓለም ጉዳይ መምሪያ ኃላፊ። 3ኛ ኮሎኔል ተካቱ የዲሲፕሊንና ቁጥጥር ጉዳይ መምሪያ ኃላፊ። 4ኛ አቶ ታየ ጉርሙ የህብረት ሥራ ማህበራት ማደራጃ መምሪያ ኃላፊ። 5ኛ ኮሎኔል ብርሃኑ ባየ የውጭ ጉዳይ መምሪያ ኃላፊ። 6ኛ ኮሎኔል ውብሸት ደሴ የአስተዳደርና ፋይናንስ ጉዳይ መምሪያ ኃላፊ። 7 ኮሎኔል ገብረየስ ወልደሃና የአብዮታዊ ጦር ዋና ፖለቲካ አስተዳደር ኃላፊ። 8 ሻለቃ ተካልኝ ባልቻ የማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ሆነው ተመድበው ስራቸውን ቀጠሉ። ኢሰፓኮ በዚህ መልኩ ተዋቅሮ ሲያበቃ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ሁሉ በስሩ ሆኑ። የኢትዮጵያ ህዝብ ወሬ ስለ ኢሰፓኮ እንዲሆን ሰፊ የፕሮፓጋንዳ ስራ ተሰራ። ሲቪልና ወታደሩ እየተናናቀ እንዲሁም ሌሎች የውስጥ ችግሮችን ይዞ ለመቀጠል ከመገደዱም ባለፈ አደራጅ ኮሚሽኑ የጸነሰው ፓርቲ ነውና አብሮ ለመወለድ ሲባል የሚደረገው ሽኩቻ የበረታ ነበር። በዚህም ላይ የሰሜንና የምስራቁ ጦርነት አለ። የኢሃፓ ሰርጎ ገቦችን መከላከልም ሌላ ፈተና ነበር። የክፍላት ሀገራት ኮሚቴዎችን ጸም ማርገብና መሸምገልም ተጨማሪ ስራ ሆነ። ምንም ቢሆን ግን ኮሚሽኑን ተንከባክቦ ዳር ማድረስ አላዳገተም። ኢሰፓኮ ከፍተኛ በጀት ተመድቦለትና የህዝብ ድጋፍም አግኝቶ ጠቅላላ ጉባኤ፣ ማዕከላዊ ኮሚቴ፣ የሥራ አስፈጻሚ ኮሚቴ፣ የክፍላት ሀገር ኮሚቴና በየቀበሌው ማህበራትና መስሪያ ቤቶች የተዋቀሩ መሰረታዊ ድርጅቶች እንዲኖሩት ተደርጎና ራሱን የቻለ የአሰራር መዋቅር ተዘርግቶለት ከቀበሌ እስከ አጠቃላይ ምክር ቤት ባለው የአመራር ቦታ ላይ ይመጥናል የተባለ ዕድሜው ከ18 ዓመት በላይ የሆነ ዜጋ ከያቅጣጫው ተሰብስቦ በእጩነት ተመዘገበ። ከሞላ ጎደል
የእጩዎች መመዘኛ አጭር የህይወት ታሪክና ለአብዮቱ ያደረጉት አስተዋጽኦ የሚል ነበር። እጩዎችን ለማበጠር የተሰየሙት ኮሚቴዎችም የአብዮታዊ ሰደድ አባላት የበረከቱበት ነው። በደርግ የበላይነት እየተዳፈኑ የነበሩ የዘመኑ ፓርቲዎችም በዚያ ወቅት ገና ተደምስሰው አልከሰሙም ነበርና በተቻላቸው መጠን እጩዎቻቸውን አቅርበዋል። የእጩዎች ዝርዝር ከተጠናቀቀ በኋላም ምርጫው በቀበሌ ቀጥሎ በከፍተኛ በመጨረሻም በአጠቃላይ ምክር ቤት ተካሄዶ በሁሉም ከተሞች በአንድ ወር ጊዜ ውስጥ ተጠናቀቀ። ከዚሁ ጋር ተያይዞም የሰራተኛና የገበሬ ማህበራት ተደረገ። በዚህ መሰረት ኢትዮጵያንና ህዝቦቿን በአንድ በኢሰፓኮ አመራር መዳፍ ስር ማድረግ ተቻለ። የኢሰፓኮ ተልዕኮ በሰፊው ህዝብ የጋራ ርብርቦሽ ይሳካል የሚል መፈክር ያላሰማ ዜጋ ጸረ አብዮተኛ ተብሎ ይፈረጃል። የኮሚሽኑ ልሳን ሰርቶ አደር ጋዜጣ ሙሉ ገጹ ስለ ኢሰፓኮ የሚያትት ሆነ። እንዲህ ሆኖ የፓርቲው መወለጃ ጊዜ እስኪቃረብ የተጀመሩ የመሰረተ ልማት ግንባታዎች እንዲፋጠኑ አስፈላጊ ዝግጅቶች እንዲደረጉ የሌኒንና የትግላችን ሐውልቶች ግንባታቸው አልቆ በጌጣጌጥ እንዲንቆጠቆጡ ተደረገ። ኢሰፓኮ በተመሰረተ በአራተኛ ዓመቱ በ1977 የኢትዮጵያ ሰርቶ አደር ፓርቲን ኢሰፓን ሲወልድ በጥቂቱ በዓሉን የወሎው ድርቅ አደበዘዘው እንጂ አጠቃላይ የከተማዋ በመብራትና በባንዲራ ማሸብረቅና ሌላው ሁሉ ዝግጅት የቀድሞውን የነጃንሆይን የንግስ በዓል የሚያስታውስ ሆኖ ነው የታየው። እንዲህ ያማረችው ከተማ የመላ አገሪቱን የፓርቲ ተወካዮችና የውጭ አገር እንግዶችን በክብር ተቀበለች። ይህ የንግስ በዓል በአብዮቱ 10ኛ ዓመት የድል በዓል ወቅት በደማቅ ስነ ስርዓት ከመከበሩ ጥቂት ቀናት ቀደም ብሎ ጳጉሜ 1 ቀን 1976 ዓ.ም የፓርቲው መስራች ጉባኤ ተሰብስበው ለኢሰፓ ምስረታ ዕውቅና ሰጥተዋል። በጉባኤው ላይ ከ2000 በላይ የኢሰፓኮ አባላትና ከ350 በላይ ታዛቢዎች ተገኝተዋል። የኢሰፓኮ ተመራጭ አባላት ከሰራተኛው ከገበሬውና ከወታደሩ የተውጣጡ ይሁኑ እንጂ 60 በመቶ አባላት ከመለዮ ለባሹ የተውጣጡ ናቸው። ያው እንደተለመደው ስለሆነ ዝርዝር ውስጥ መግባት ሳያስፈልግ በዕለቱ የእጩዎች ስም ዝርዝር ለቋሚ ማዕከላዊ ኮሚቴና ለተለዋጭ አባላት የታሰቡ ሰዎች ቀረቡ። ምርጫውም ለብዙሃን መገናኛ የሚሆኑ ቀረጻዎች እስኪከናወኑ ድረስ እውነተኛነቱን ተላብሶ ሲካሄድ ቆየና የድምፅ መስጫ ሳጥኖች የምርጫ አስፈጻሚ ሆነው ለተመደቡት ለኮሎኔል ብርሃኑ ባየ ተሰጠ። ከ3 ሰዓት በኋላ የቆጠራ ውጤቱ ተነበበ። በዚህ መሰረት ኮሎኔል መንግስቱ ቁልፍ የሆነውን የፓርቲ ዋና ጸሐፊነት ከመያዛቸውም በላይ 200 አባላት ያሉት የማዕከላዊ ኮሚቴና 18 አባላት ያሉት የፖሊት ቢሮ ሊቀመንበር ሆነው ቁጭ ማለታቸው ተረጋገጠ። ከኢሰፓኮ ምስረታ ጋር ተመሳሳይ በሆነ መልኩም የፖሊት ቢሮ አባላት ለመንግስቱ ታማኝነታቸውን ያረጋገጡና በመንግስቱ አቅራቢነት የተመረጡ የደርግ አባላት ቴክኖክራቶችና የማርክሲዝም ሌኒኒዝም አቀንቃኞች ነበሩ። በዚህ መልኩ ኢሰፓኮ ኢሰፓን ወለደ። ፓርቲው ሶሻሊስታዊ ሰነዶችን አጽድቆ ስራውን ቀጠለ። መንግስቱም እቅዳቸው እየሰመረ በመቀጠሉ ደስ ተሰኘ። ሆኖም ከአባላቱ በኩል 2 ተቃውሞ ነበር። አንዱ በምርጫው ድራማዊ ክንውን ካኮረፉት በኩል የተደመጠ ማጉረምረም ሲሆን፣ ሌላው የሀገሪቱ ዜጎች በረሃብ እየተቀጠፉ ይህን ያህል ከፍተኛ ገንዘብ ለፓርቲ ምስረታ ተብሎ በመመደቡ
በእርግጥም መንግስቱ እስከዚህ ጊዜ ድረስ ትኩረታቸው ፓርቲው ላይ ነበርና ይህንኑ ዳር ካደረሱ በኋላ ነው በፍጥነት ወደ ድርቁ ጉዳይ ፊታቸውን ያዞሩትና ቀደም ሲል የአብዮቱ ፍሬዎች በሚል ርዕስ ስር ተካቶ ያየነውን የመፍትሄ እርምጃ መውሰድ የጀመሩት። በተረፈ በምርጫው ፍትሐዊ አለመሆን የተደመጠውን ጉርምርምታ ከመጤፍ አልቆጠሩት። እናም ከዚህ ጊዜ በኋላ ከጓድ ሊቀመንበር መንግስቱ ኃይለማርያም አብዮታዊ አመራር ጋር ወደፊት ተባለ። ሊቀመንበር መንግስቱ አሁን የቀራቸው 2 ያህል ቀላል ስራዎች ናቸው። ሕገ መንግስቱን ማስረቀቅና ማጽደቅ፣ ሪፐብሊኩን አውጆ ህዝባዊ ምርጫ ማከናወን፣ ምርጫውንም አሸንፈው ፕሬዝዳንት መሆንና እስከ መጨረሻው መንገስ። እነዚህን ተግባራት ከማከናወናቸው በፊት ግን በፓርቲው ምስረታ ማግስት የተከሰተው ከባድ የኢኮኖሚ ቀውስ ኢሰፓን አላራምድ ስላለ አንዳንድ እርምጃዎችን መውሰድ ቀዳሚ ተግባር መሆኑ የግድ ሆኖ ተገኘ። ሰማያዊ ካኪ መልበስም የመጣው የኢኮኖሚ ቀውሱን ተከትሎ ነውና እሱን ወደ ማየት እንለፍ። የኢኮኖሚ ተሃድሶ ወቅቱ በሚሊዮኖች የሚቆጠሩ ዜጎች ለድርቅ አደጋ የተጋለጡበትና ድርቁን ተከትሎ በተከሰተው ረሃብም በመቶ ሺዎች የሚቆጠሩ ዜጎች ለአሰቃቂ ሞት የተዳረጉበት ወቅት ነው። ይህንን ዛሬም ድረስ አለቅ ያለ የጎን ውጋት ለማስወገድ ኢትዮጵያ አቅም አልነበራትም፣ አሁንም የላትም፣ ወደፊት ይኖራት ይሆናል እንጂ። ስለዚህ ወደ ለጋሽ ሀገራት አኮፋዳ ይዞ መዞር የግድ ነበርና መንግስቱ ይህን አድርገው የነፍስ አድን ስራ ሰርተዋል። ነገር ግን በወቅቱ ብዙ አገሮች በርዕዮት መለያየት ምክንያት ፊታቸውን አዞሩ። በዚህም ላይ በረሃ ያሉ ተቃዋሚዎች ደርግ ጃንሆይን ሲጥል እንዳደረገው ሁሉ ረሃቡንና የፓርቲ ምስረታ ግብዣውን እያቀናጁ ለፕሮፓጋንዳ ስለተጠቀሙበት የተፈለገው እርዳታ በተፈለገው መጠን ሊገኝ አልቻለም። የተፈጠረውን ክፍተት በራስ ጥረት ለመሙላት ሲባልም እቅድ ነድፎ የነፍስ አድን ስራውን ለመስራት የሚያስችል የተፈጥሮ ችግር መቋቋሚያ ኮሚቴ ተቋቁሞ እርዳታውን ለተጎጂዎች ማሰራጨትና ተጎጂዎችን ወደ ሌላ ሰፈራ ማጓጓዝ ተጀመረ። ለዚህም ኮሎኔል ብርሃኑ ባየ የእርዳታ ገንዘብና ቁሳቁስ አሰባሳቢ፣ ሻምበል ለገሰ አስፋው የሰፈራ መርሃ ግብር አስፈጻሚ ዘርፎች ኃላፊ ሆነው ተመድበው በየክፍላት ሀገሩ እስከ ቀበሌ ድረስ በተዋረድ የሚሰሩ ሰዎች ተመድበው በህዳር ወር 1977 ዓ.ም ስራቸውን ጀምረዋል። ሂደቱን አጠናክሮ በመቀጠልም ከትንሹ ስንዴ ደላ እስከ ትልቁ የጣና በለስ ግድብ የዘለቀ የመፍትሄ እርምጃ ተወስዷል። ድርቁ ያስከተለው ችግር ወደ ከተማም ተዛምቶ በአዲስ አበባ ሳይቀር ከፍተኛ የእህል እጥረት ተከሰተ። በሚያስደነግጥ ሁኔታ 1 ኩንታል ጤፍ 400 ብር ተሸጠ። ዳቦ ጠፋ፣ አትክልት የለም፣ የውሃ እጥረትም ተፈጠረ። በዚህ ምክንያት በየካቲት ወር 1977 የኮሌራ ወረርሽኝ የከተማውን ሕዝብ አጠቃ። ወረርሽኙ የፖለቲካ ኪሳራ እንዳያስከትል አጣዳፊ ተቅማጥና ትውከት የሚል መጠሪያውን መንግስት አተት በሚል ምህጻረ ቃል ሸፈነ። የጤና ጥበቃ ሚኒስቴር በወሰደው ፈጣን የመከላከል እርምጃ 700 ሰዎች ብቻ ገድሎ በሽታውን መግታት ተቻለ። እንዲህ እያለ የአገሪቱ ኢኮኖሚ በፍጥነት እያሽቆለቆለ ሲሄድ መንግስት ለህዝቡ የተለያዩ ምክሮችንና የተመጠነ ኑሮ መልመድ እንደሚገባ ማስተማር ጀመረ። ቁጠባን ልመዱ ሲልም አስጠነቀቀ።
አንድ ሊቀመንበር ራሳቸውን አርአያ አድርገው ማሳየት ነበረባቸውና ያው የወታደር ልብሳቸውን ካወለቁ ቆይተው ነበርና በምትኩ ሱፍና ከረባት አድርገው ይታዩ ስለነበር አሁን ደግሞ የአገር ውስጥ ምርት የሆነውን ሰማያዊ ካኪ ኮምፕሌቱን ገጥመው ወጡ። አለውና በካኪው ላይ ጠና የሚል ስንኝ ተቋጠ። ከካኪ ወደ ሱፍ፣ ከሱፍ ወደ ካኪ ማለት ነው። ወዲያው የፓርቲው አባላትና ማንኛውም የመንግስት ሰራተኛ ይህንኑ ጥቁር ሰማያዊ ካኪ እንዲለብስ የሚያስገድድ ደንብ ወጣ። ተግባራዊም ሆነ። ያጉረመረሙት ብዙ ቢሆንም ግን አሁን ካኪ ተለብሶ ምን ለውጥ ሊመጣ ነው ቢሉ ተግባራዊ ከመሆኑ አልዳንም። ይህ ልብስ 3 አይነት ደረጃዎችና ቀለማት ነበሩት። ቀጥሎ ለመንግስት ስራም ሆነ ለግል ማንኛውም አውቶሞቢልና ሌሎች የቅንጦት ዕቃዎች ከውጭ እንዳይገቡ ታገደ። የመንግስት ተሽከርካሪዎች በባለስልጣናቱ በግል መያዛቸው ቀርቶ በጣም አስፈላጊ ሲሆን በሹፌር እንዲጓጓዙ፣ የግል አውቶሞቢል እሁድ ቀን እንዳይሽከረከር፣ ነዳጅ በኩፖን እጅግ አስፈላጊ ለሆነ ጉዳይ ሲፈለግ ብቻ እንዲሸጥ፣ ውድ ዋጋ ያላቸው ጨርቃ ጨርቆች ተገዝተው ከውጭ እንዳይመጡ፣ ነዳጅ፣ የሞተር ዘይትና ቅባት ለምርት፣ ለወታደራዊ አገልግሎት እንዲሁም ለሕዝብ መጓጓዣ ተግባር ብቻ በዕቅድና በቁጠባ እንዲውል፣ የተጋነነ የመኖሪያ ቤት አሰራር ስርዓት እንዲይዝ፣ እያንዳንዱ ዜጋ በድርቅ ለተጎዱ ወገኖቹ መልሶ ማቋቋሚያ የሚሆን ቋሚ የገንዘብ መዋጮ እንዲያደርግ፣ በመጠለያ ጣቢያ የሚገኙትን ተጎጂዎች ለመርዳት ጥያቄ የሚቀርብለት ዜጋ በማንኛውም የሥራ አይነት በፈረቃ መሳተፍ ግዴታው እንደሆነ የሚደነግግ ደንብ ወጥቶ በሥራ ላይ እንዲውል ተደረገ። እነዚህን የመሰሉ ሕጎች አውጥቶ በመንግስት ብቻ ጉዳዩ ሳይያዝና በብሔራዊ ደረጃ ችግሩን ለሕዝብ ገልጾ አቅምን አገናዝቦ የተመጠነ ኑሮ መኖር ግዴታ መሆኑን አውጆ በተለይም በገቢና ወጪ ንግድ ላይ የተከሰተውን ከፍተኛ የውጭ ምንዛሬ ችግር ለመቅረፍ የሞከረ መንግስት ረሃብ ደብቋል እየተባለ መታማቱ ተገቢ አይመስልም። ከዚህ ይልቅ ትኩረት የሰጠው ዘግይቶ ነው በሚለው ማማቱ የተሻለ ይሆናል። ፓርቲው በአዋጅ የያዘውን አገር የመምራት ስልጣን መሰረት አድርጎ የመንግስትነት ኃላፊነቱን በውጊያም በኢኮኖሚ ግንባታም በሌሎችም ዘርፎች ሁሉ ከመዋከቡ ጎን ለጎን የተቻለውን ጥሯል። የኢትዮጵያ ኢኮኖሚ ያሽቆለቆለው በድርቅ ምክንያት ብቻ አልነበረም። በዋናነት በጦርነት ነው። የራስ ወዳድ ግለሰቦች ንቅዘትም አብሮ ይጠቀሳል። በጦርነት የፈሰሰው ገንዘብ ግን እጅግ ከፍተኛ የሆነውን ድርሻ ይይዛል። ይህም የአገር ዳር ድንበር ጉዳይ እስከሆነ ድረስ ደርግ ከጃንሆይ የተረከባትን ድፍን ኢትዮጵያን ጠብቆ የመቆየት ኃላፊነት አለበትና እንደ መንግስት በዘርፉ ፈሰስ ማድረግ ነበረበት። አገሪቱን በጦርነት ዘፍቆ ህዝቡን ለረሃብ አጋለጠ ይባላል። ማን ነው ጦርነት የፈለገው? ደርግ። ይሄ አባባል መመርመር ያለበት አባባል፣ ምክንያቱም ጤናማ አስተሳሰብ አይመስልም። በጥቂቱ ከላይ የተጠቃቀሱትን አይነት የኢኮኖሚ ተሃድሶ በማድረግ በወቅቱ የነበረውን ችግር በመጠኑ ማሻሻል ተችሏል። ሁኔታው በዚሁ በቀጠለበት ወቅት በፓርቲው የማዕከላዊ ኮሚቴ ጽሕፈት ቤት ውስጥ በተለይ የወታደርና የሲቪሉ ፍጥጫና መናናቅ እየተካረረ ሄደ። በነፍስ አድን ስራው ላይ ይታይ የነበረው የጋራ ርብርብ ፓርቲው የወታደርና የሲቪል እየተባለ በሽኩቻ ውስጥ መሆኑ ቀርቶ ውህደት እየተፈጠረ ነው ወደሚል እሳቤ አምርቶ የነበረ ቢሆንም ብዙም ሳይቆይ የስልጣን ትግል ተጀመረ። አንዱ ቡድን
ኃያሉ የወታደር ቡድን ሆነና ሌላው ቡድን ስልጣን ከወታደሩ ለመንጠቅ ይገዳደራል የተባለው 4 ሲቪል ግለሰቦችን ያቀፈ ቡድን ሆኖ ቁርቁሱ ቀጠለ። ጋንግስ ኦፍ ፎር ወይም 4ቱ ነውጠኞች ተብለው የተፈረጁት በቁጥር እንጂ በስም ተለይቶ አይታወቁም። ብቻ ግን ጓድ ሊቀመንበር መፍጠን ነበረባቸው። ፓርቲው ኢሰፓ ከተመሰረተ ከ3 ዓመት በኋላ የሊቀመንበሩ የመጨረሻ ዓላማ ግቡን ሲመታ እናያለን። ሕገ መንግሥትና ምርጫ። ጊዜያዊ ወታደራዊ አስተዳደር ደርግ በአብዮት ወቅት በገባው ቃል መሠረት ስልጣኑን ለሕዝብ ለማስረከብ በዝግጅት ላይ መሆኑን በአብዮቱ 11ኛ ዓመት የልደት በዓል ላይ መስከረም 2 ቀን 1978 ዓ.ም በአብዮት አደባባይ ለተሰበሰበው ሕዝብ ጠቁሙ ነበር። ይህን ለማድረግ የመጀመሪያው ሥራ ሕገ መንግሥት ማርቀቅ ነበርና የአርቃቂ ኮሚሽኑ አባል ሊሆኑ የሚችሉ እጩዎችን መመልመል ተጀመረ። ለዚህና ለቀጣዩ ሂደት ሲባልም የብሔረሰቦች ጥናት ኢንስቲትዩት የተባለ የአገሪቱ ምርጥ ምሁራን የተሰባሰቡበት ተቋም እንዲመሰረት ተደርጎ ነበርና ተቋሙ ያካሄደውን ጥናትና የጥናቱንም ውጤት በመመርኮዝ ሂደቱ እንዲቀጥልና ውጤታማ ግብ ላይ እንዲደረስ ትልቅ ሚና ተጫውቷል። በኢትዮጵያ አንድነት የሚያምኑና አብዮቱን የሚደግፉ ዜጎች ተሳታፊ እንዲሆኑ የተደረገበት ምልመላ ከህዝባዊ ማህበራት፣ ከሙያ ማህበራት፣ በአካባቢያቸው ከታወቁ ሰዎች፣ ከፓርቲ አባላት፣ ከሃይማኖት መሪዎች፣ ከጦር ሰራዊት፣ ከፖሊስ፣ ከከፍተኛ የትምህርት ተቋማት መምህራንና ተማሪዎች እንዲሁም ከህግ ባለሙያዎች የተውጣጡ 344 አባላት ያሉት የህገ መንግሥት አርቃቂ ኮሚሽን ማቋቋም ተቻለ። ስራውንም በዚሁ ዓመት የካቲት 7 ቀን ጀመረ። ህዝቡ እንዲወያይበት ስለታቀደም 4 ወራት የፈጀ የአወያዮች ስልጠናና የመወያያ መድረኮችን የማመቻቸት ስራ ተሰራ። ረቂቁ በአማርኛ ከተዘጋጀ በኋላ ሁሉም ብሔረሰብ በቋንቋው እንዲወያይበት በሚል በኦሮምኛ፣ በትግርኛ፣ በሲዳምኛ፣ በወላይትኛ፣ በሶማልኛ፣ በአፋር፣ ሀዲያ፣ ከምባታ፣ ጌዲኦ፣ ኩናማ፣ ከፋ፣ ሸካ፣ ሳሆና በስልጥኛ ተተርጉሞ ለውይይት ተሰራጨ። ምሽግ ውስጥ ካሉት ወታደሮች ጀምሮ ውጭ አገር ለሚገኙ ኢትዮጵያውያን ሳይቀር ለሁሉም ዜጎች እንዲደርስና አስተያየት እንዲሰጥበት ከተደረገ በኋላ ከአወያዮች ዘገባ ጋር ወደ አርቃቂ ኮሚሽኑ ተመለሰ። ኮሚሽኑ አስተያየቶችንና የማሻሻያ ሐሳቦችን ተቀብዬ አስተካክዬ ጨርሻለሁ በሚል ጳጉሜ 1 ቀን 1978 ዓ.ም ለጓድ ሊቀመንበሩ አስረከበ። በ17 ምዕራፎች የተከፈለውና 119 አንቀጾች ያሉት ሕገ መንግሥት ጥር 24 ቀን 1979 ዓ.ም የሕዝብ ውሳኔ ያገኘ ሲሆን እንደ ኮሚሽኑ ዘገባ ከተመዘገበው ሕዝብ 81 በመቶ ተቀብለናል የሚል ነበርና ሕገ መንግሥቱ በሪፈረንደም ጸደቀ። ሕገ መንግሥቱ በሚደነግገው መሠረትም የመንግሥት ከፍተኛ አካል ነው ለተባለው ለብሔራዊ ሸንጎ አባልነት ምርጫው መካሄድ ነበረበት። ለዚህም የምርጫ ኮሚሽን ሚያዝያ 14 ቀን 1979 ዓ.ም ተቋቋመ። የዚህ ብሔራዊ ሸንጎ ማለትም የእንደራሴዎች ሸንጎ አባል ሆኖ ለመመረጥ የፓርቲው ዝቅተኛ አባላት መብት አላቸው። በዚህም
በፓርቲው የተደገፉ እጩዎች አሸናፊ እንዲሆኑና የብሔራዊ ሸንጎ አባል እንዲሆኑ ተደርጓል። የአውራጃ ፓርቲ ኮሚቴዎች ለሕዝብ እንደራሴነት ይመጥናሉ ያሏቸውን ግለሰቦች ስም ዝርዝር በመመዘኛው መሰረት አጣርተው ለክፍለ ሀገር ኮሚቴዎች ሲያሳልፉ እዚያም አስፈላጊ ማጣራት ተደርጎና እገሌም በገሌ ለውጥ በሚል ወደ አውራጃ ስም ዝርዝሩ ተመልሶ የተለወጡትም ለምን ተለወጥን የሚል ክርክራቸው ውድቅ ተደርጎ የተጣራው ዝርዝር ለማዕከላዊ ኮሚቴ ድርጅት ጉዳይ መምሪያ ተላከ። ማዕከላዊ ኮሚቴውም የደረሰውን ስም ዝርዝር አይቶ የሚሰረዘውን ሰርዞና በሌሎች እጩዎች ተክቶ ለመጨረሻ ስራ ወደ አውራጃ ኮሚቴዎች መለሰ። በዚህ ጊዜ ነው የበታች የሆኑ የአውራጃ የፓርቲ አባላቱና የፓርቲው የበላይ አካላት ጥምረታዊ የፓርቲ ስራ እየሰሩ እንዳልሆነና ፓርቲው የይምሰል መሆኑ ለብዙዎች ግልጽ ይሆን። የበታች የሆኑ የፓርቲው አባላት በእጩነት የመዘገቧቸውን ተራ የፓርቲ አባላት የላይኛው ክፍል እየሰረዘ የማዕከላዊ ኮሚቴ አባላትን ተካበት። ከዚህም በላይ በህዝብ ዘንድ ተደማጭነትን ያስተርፋሉ ተብሎ የታመነባቸው ግለሰቦች ባይፈልጉትም በእጩነት እንዲቀርቡ ግፊት ተደርጎባቸዋል። ለአብነትም ብፁዕ አቡነ ተክለ ሃይማኖት ይገለጻሉ። አልፈልግም ብለው ቢከራከሩም በብዙ ማግባባት እሺ አሰኝተው ቅጽ እንዲሞሉ ሲደረግ ብሔር የሚል ነገር ሲያዩ እኔ ብሔር ብሎ ነገር አላውቅም፣ እምቢ ያልኩትም ለዚህ ነው፣ እኔ የምወክለው ምዕመናኑን ብቻ ነው ብለው ጥለው ሊወጡ ሲሉ ግድ የለም እሱን ይተዉትና ሌላውን ይሙሉ ተብለው የሚያምኑበትን ብቻ ሞልተው እንደሄዱ በነበር መጽሐፍ ቁጥር 2 ላይ ተጠቅሷል። በዚህ አይነት የእጩ እንደራሴዎች ቅድመ ዝግጅት ከተጠናቀቀ በኋላ 150 ሺህ አባላት ያሏቸው ከክፍለ ሀገር እስከ ቀበሌ የምርጫ ጣቢያ ድረስ ምርጫውን የሚያስተባብሩ የምርጫ አስፈጻሚ ኮሚቴዎች በድፍን ኢትዮጵያ ተቋቋሙ። የምርጫ ኮሚሽኑ ዝግጅቱን አጠናቆ የእጩ እንደራሴዎችን ዝርዝር ተቀብሎ ካጸደቀና የምርጫ አፈጻጸምና የእጩዎች ማስታወቂያ መመሪያዎችን ካዘጋጀ በኋላ ለእያንዳንዱ እጩ የምርጫ ምልክት ብሎ ራሱ የሰየመላቸውን ዝሆን፣ አንበሳና ጎሽ ሰጣቸው። በተለመደው አሰራር መሰረት አንድ እጩ መወዳደር ያለበት በሚኖርበት ወረዳ መሆኑ ይታወቃል። ነገር ግን በአዲስ አበባ የፓርቲ አባላትና የመንግስት ባለስልጣናት በጣም ብዙዎቹ ቦሌ አካባቢ ይኖሩ ስለነበር ችግር ተፈጠረ። መቼም ቀድሞ ያለቀለት ምርጫ ቢሆንም እንደ ማንኛውም የአፍሪካ ሀገራት ምርጫ ለደንቡ ያህል ነውና የቦሌዎቹን ባለስልጣናት ወደ ሌሎች ወረዳዎች መበተን የግዱ በማይኖሩበት ቀበሌ ሄደው ተመረጡ ማለት ነው። የዝሆን ምልክት የያዘ እጩ ማሸነፍ እንዳለበት ቀድሞ ተወስኗል። ግን አንበሳና ጎሹ እንዲያው በስህተት ሊያሸንፉ ቢችሉስ በሚል መነሻና በአንዳንድ የምርጫ ጣቢያዎች ሊመረጡ ይችላሉ ተብለው የተፈሩ እጩዎች ስለነበሩ ከእጩ እንደራሴነት ራሳቸውን እንዲያገሉ ተደረገ። በከፍተኛ ወይም ወረዳ 14 ቀበሌ 18 በነበረው የምርጫ ጣቢያ ላይ እጩ ሆነው ከቀረቡ 3 ሰዎች አንዱ ጓድ ሊቀመንበር መንግስቱ ኃይለማርያም ናቸው። የፕሬዝዳንትነት ወንበሩ የትም እንደማይሄድ ቢያውቁትም ግን ከዚያ በፊት ከዚህ ቀበሌ በእንደራሴነት ምርጫ ማለፍ አለባቸው። እንደ ማንኛውም እጩ እንደራሴም በቀበሌው ሕዝብ ፊት ቀርበው ራሳቸውን አስተዋውቀዋል። እናም አንዳች አስጊ ነገር እንዳይከሰት የጎሽና የአንበሳ ምልክት ባለቤቶች በደረሰባቸው ተጽዕኖ ምክንያት ከሳቸው ጋር በእጩነት በመቅረቤ ብቻ ታሪካዊ ኩራት ይሰማኛል። ልወዳደራቸውና ልመጥናቸው ስለማልችል ብቻ ግን
ራሴን በፈቃዴ ከምርጫው አግልያለሁ እያሉ ወጡ። የቀበሌው ብቸኛ እጩ እንደራሴ ሆነው ጓድ መንግስቱ ብቻቸውን ተወዳድረው ብቻቸውን ተመርጠዋል። የምርጫውን አጠቃላይ ድባብ በሚመለከት የነበር ጸሐፊ ዘነበ ፈለቀ በቁጥር 2 መጽሐፋቸው በገጽ 109 ያሰፈሩትን ብናይ ሁኔታውን ባጭሩ ለመገንዘብ ይረዳናል። እንዲህ ሆኖ በሌሎች ምርጫ ጣቢያዎችም ተመሳሳይ እርምጃ ተወስዷል። ሆኖም አንዳንድ ጣቢያዎች ላይ ጠንካራ እምቢታ ገጥሟል። ለምሳሌ እኔ ምርጫ ባስፈጸምኩበት ቀጠና ከፍተኛ 17 ቀበሌ 17 ላይ የዝሆን ምልክት የያዙት ኮማንደር የዋላሸት ግርማ ነበሩ። የአንበሳውን ምልክት የያዘው የትምህርት ሚኒስቴር ኢሰፓ መሰረታዊ ድርጅት ጸሐፊ መብራቱ ገብረ ንጉሥ ነበር። ከእርሳቸው ይልቅ እርሱ በቀበሌው ሕዝብ የታወቀ በመሆኑ ዝሆኑን ይጠላዋል በሚል ስጋት ከእጩነት ራሱን እንዲያገል የምርጫ ጣቢያው አስተባባሪ ኮሚቴ ጠየቀ። መብራቱ ወዬ ኧረ ምን ሲደረግ ምርጫ ብላችኋል፣ የሕዝብ ድምፅ ይለየን እንጂ ራሴን አላገልም ብሎ በጽናት ቆመ። ቢለመን አሻፈረኝ በማለቱ ወደ እኔ ላኩት። ጓድ መብራቱ ምን መሰለ ብዬ ላግባባው ከመጀመሪያ ጓድ ዘነበ ብዙ አትድከም፣ እስከ ላይ ድረስ ሄጄ እስከ ማዕከላዊ ኮሚቴው ያለሁበት ፓርቲ የእኩል ፓርቲ መሆኑን ቁርጡን ማወቅሻለሁ ብሎ እቅጩን ነገረኝ። እላይ ደርሶ ምን እንደተባለ ባላውቅም ከፍቶት ተመለሰ። ከዚያም ከምርጫው ራሱን አገለለ ይሉናል የዓይን እማኝ። ምን አለ ግን አፍሪካ ውስጥ ቀድሞ ለታወቀ አሸናፊ ምርጫ እየተባለ ያ ሁሉ ጋጋታ፣ ለጋጋታው ሲባል ያ ሁሉ የሚሊዮን ብር ባይባክን ያስበላል። ወይስ የአፍሪካ መሪዎች ህዝቡ ሴራችንን አያውቅም የእውነት ይመስለዋል ብለው ያስባሉ? ዘወትር ሲገርመኝ የሚኖር የግል ጥያቄ፣ መልስ አልባ ጥያቄ። እዚህ ላይ እግረ መንገዴን አንድ ፈገግ ያሰኘኝን ገጠመኝ ላስፍር። በ2002 ዓመተ ምህረት ምርጫ በኢትዮጵያ ከተካሄደ በኋላ የኢትዮጵያ ፓርቲዎች ብዛታቸው 93 ነበር። ሁሉም በየጽህፈት ቤታቸው የምርጫውን አጠቃላይ ሂደት የሚመለከቱ መግለጫዎች ይሰጡ ነበር። በጥምረት በተመሰረተውና መድረክ በተሰኘው ፓርቲ ውስጥ አመራር አባል የሆኑት ዶክተር መራራ ጉዲናን ፓርቲው መግለጫ ከመስጠቱ በፊት ለስራ ተገኝቼ ነበርና ምርጫው እንዴት ነበር ዶክተር አልኳቸው። የምን ምርጫ አሉ። እንዴ የአሁኑ ምርጫ ነዋ፣ እናንተ ኢህአዴግን በብርቱ የተፈታተናችሁበት የትላንቱ ምርጫ ስላቸው። ታዲያ ቅርጫ በላ ምን ምርጫ ትላለ? ቅርጫ አይደለም እንዴ? ቅርጫ እንኳ ስርዓት አለው ነበር መልሳቸው። ይችን አገላለጽ ስብሰባው ከተጀመረ በኋላም ደጋግመው እያሏት የተገኘውን ጋዜጠኛ ሁሉ በሳቅ ሲያፈርሱት ቆዩ። ምርጫና ቅርጫ የዚያ ወቅት ሰሞነኛ ጥምር ቃላት ሆነው ሰነበቱ። ስንመለስ ሰኔ 7 ቀን 1979 ዓመተ ምህረት ከንጋቱ 12 ሰዓት የጀመረው ምርጫ ምሽት 12 ሰዓት አበቃ። የውጭና የአገር ውስጥ ጋዜጠኞች እየተዟዟሩ ሁኔታውን ዘገቡ። ቀድሞ ያሸነፉት የዞን እጩዎች በካርድ ቆጠራ በድጋሚ ያሸነፉ። ከዚያም ጳጉሜ 4 ቀን 1979 ዓመተ ምህረት የብሔራዊ ሸንጎ መስራች ጉባኤ በከፍተኛ ድምቀት ተከፈተ። 2000 የሚሆኑ ጉባኤውን የሚያደምቁ ከአገር ውስጥ የፓርቲ አባላት፣ የመንግስት ባለስልጣናት፣ የአገር ሽማግሌዎች፣ ታዋቂ ግለሰቦች፣ ምሁራን፣ መለዮ ለባሽ ጉባኤው ሲከፈት የተገኙ ሲሆን ከውጭ አገር በተደረገላቸው ጥሪ መሰረት የግብፁን ሆስኒ ሙባረክ ጨምሮ የታንዛኒያ፣ የናይጄሪያ፣ የዛምቢያ፣ የቶጎ፣ የሊቢያ፣ የሳውዲ አረቢያ፣ የኩዌትና
የሌሎች አገሮች መንግስታት ተወካዮች የሆኑ የልዑካን ቡድኖች በክብር እንግድነት ተገኙ። የመታሰቢያ ስጦታቸውን ሲያበረክቱም በወቅቱ ሻዕቢያን እየረዳች ኢትዮጵያን ታሳርድ የነበረችው አገር የሳውዲ አረቢያ ተወካይ ለመንግስቱ ያበረከቱት ስጦታ ጎራዴ ነበር። እኛም የምንሰጠው ከንጉሳችን የተላከ የሳውዲ ጎራዴ ነው ብለው በጩኸት ከተናገሩ በኋላ ጎራዴውን ከአፎቱ መዥረጥ አድርገው ለጓድ ሊቀመንበር ሰጧቸው አሉ። እረደው ይሁን እያረድናቸው ነው ይሁን ትርጉሙን በውል ባይረዱትም መንግስቱ ስጦታውን ተቀበሉ። ከተሰብሳቢው ጉርምርምታ ተደመጠ። በዕለቱ ጓድ ሊቀመንበር መንግስቱ ከክርስቶስ ልደት በፊት ጀምረው እስከዚያች ታሪካዊ ያሏት ቀን ድረስ የነበረውን የኢትዮጵያ ታሪካዊ ገጽታ 4 ሰዓት በፈጀ አተታቸው አቀረቡ። ሲቀጥሉም ጊዜያዊ ወታደራዊ አስተዳደር ደርግ ህዝባዊ አደራ በተቀበለበት በዚያ ቀውጤ ወቅት በገባው ቃል መሰረት ስልጣን ለታሪክ ሰሪውና ከታሪክ ጋር ለሚዘልቀው ለሰርቶ አደሩ ህዝብ ነው ሊያስረክብ። ደርግ ባለፉት የትግልና የድል ዓመታት ለተከናወኑት አብዮታዊ ተግባራት ከሁሉም በላይ የድርጊቶቹም ሆነ የውጤቶቹ ባለቤት ለሆነው ለሰርቶ አደሩ ህዝብ ያለውን ጥልቅና ታላቅ አክብሮት እየገለጸ ለወደፊቱ ህዝቡ ለኢትዮጵያ ሰራተኞች ፓርቲ አመራር በኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ግንባታ የእድገት ትልሙ ሙሉ በሙሉ ዳር እንደሚያደርስ ከልብ ይመኛል። በዚህም የስልጣን ምርኩዝ ሆኖ ያገለገላቸውን ደርግ የተባለ ቡድን መክሰሙን አረዱ። የደርግ አባላት መክሰም የጀመሩት ከኢሰፓ ምስረታ ጀምሮ የነበረ ቢሆንም ይፋ የወጣውና በሕገ መንግሥቱ መሠረትም መኖር እንደሌለበት ግልጽ የሆነው በዚሁ ጊዜ ነው። ይህ ማለት ግን አባላቱ ቁልፍ ቦታዎችን ከሚገባቸው ስልጣን ጋር ይዘው ስለዘለቁ መክሰም ሊባል አይችልም። ከቡድናዊ ባለስልጣንነት ወደ ተናጠላዊ ሹማምንትነት ተለወጡ የሚለው የተሻለ ይገልጻቸዋል። ከሊቀመንበሩ ንግግር በኋላ የነበረውን ጊዜም ልዩ ሕገ መንግሥቱን ተንተርሰው የወጡ አዋጆችን በማጽደቅ ነበር ያለፈው። በዚህም በ813 እንደራሴዎች አማካኝነት ስልጣኑን ተግባራዊ እንደሚያደርግና ዋናው የመንግስት ምክር ቤት እንደሆነ የመንግስት ምክር ቤቱ የጉባኤና የሥራ አስፈጻሚ አካል የተሰኙ የሥራ ዘርፎች እንዳሉት ተገለጸ። በሕገ መንግሥቱ መሠረት የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ኢሕዴሪ ብሔር ብሔረሰቦች በእኩልነት የሚኖሩበት ብሔራዊ መንግስት ነው። ሰርቶ አደሩ ሕዝብ የሥልጣን ባለቤትነቱን ተግባራዊ የሚያደርገው በምርጫ በሚያቋቁመው ብሔራዊ ሸንጎና የአካባቢ ሸንጎዎች አማካኝነት ይሆናል። ብሔረሰቦች በሸንጎ መወከላቸው ይረጋገጣል። ኢሕዴሪ በዲሞክራሲያዊ ማዕከላዊነት በሶሻሊስት ሕጋዊነትና ወዛደራዊ ዓለም አቀፋዊ መርህ የሚመራ መንግስት ነው። የኢትዮጵያ ሰራተኞች ፓርቲ ኢሰፓ የመንግስትና የመላው ሕዝብ መሪ ኃይል ነው። የውጭ ፖሊሲው በወዛደራዊ ዓለም አቀፋዊነት በሰላም አብሮ መኖርና በገለልተኝነት መርሆች ላይ የተመሰረተ ነው። ኢሕዴሪ በራስ ገዝና በአስተዳደር አካባቢዎች የሚዋቀር አሃዳዊ መንግስት ነው። ከፍተኛ የመንግስት አካል ብሔራዊ ሸንጎ ነው። ብሔራዊ ሸንጎ ዋና ባለስልጣን መሆኑን ካወጀ በኋላ የራሱን ስብሰባ አድርጎ በመሪነት ላይ መሪነት፣
በመሪነት ላይ መሪነት እየተቀዳጀ እዚህ የደረሱትን ሊቀመንበር መንግስቱ ኃይለማርያምን የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት አድርጎ መርጦ እንደሾማቸው ይፋ አደረገ። ፕሬዝዳንት መንግስቱ ኃይለማርያም በዕለቱ ሳቃቸውን መቆጣጠር እያቃታቸው የኢትዮጵያ በታሪኳ ለመጀመሪያ ጊዜ ሕዝብ በመረጠው ፕሬዝዳንት ተመራች በማለት የእንጨት መዶሻዋን አንስተው ጠረጴዛዋን ኳ አደረጓት። ሸንጎው የኢህዴሪን ልዩ ልዩ የስልጣን አካላት ያዋቀረ ሲሆን እነዚህም የመንግስት ምክር ቤት፣ የሚኒስቴሮች ምክር ቤት፣ ጠቅላይ ፍርድ ቤት፣ ጠቅላይ አቃቤ ሕግና የቁጥጥር አካላት ናቸው። በዚህም መሰረት መንግስቱ ኃይለማርያም የምክር ቤቱ ፕሬዝዳንት፣ ሻምበል ፍቅረ ስላሴ ወግደረስ ጠቅላይ ሚኒስትር፣ አቶ አሰፋ ሊበን የጠቅላይ ፍርድ ቤቱ ፕሬዝዳንት ሆነው ሲሾሙ ሌሎች የደርግ አባል የነበሩና ያልነበሩ መለዮ ለባሾችና ሲቪሎች በሚኒስትርነት፣ በምክር ቤት አባልነት፣ በምክትል ፕሬዝዳንትነትና በምክትል ጠቅላይ ሚኒስትርነት እንዲሁም በልዩ ልዩ የኃላፊነት ቦታዎች ላይ እንዲሾሙ ሆነው በጦርነት አጣብቅኝ ውስጥ ገብታ ውጥረት የነገሰባትን ኢትዮጵያን ማስተዳደር ቀጠሉ። የሌተናል ኮሎኔል መንግስቱ ኃይለማርያም የመጨረሻው የስልጣን ጣሪያ ላይ የመውጣት ህልም እውን ሆኖ በ1980 ዓ.ም ግቡን መምታት ቻለ። ስለዚህም 13ኛው የድል በዓል ላይ ስልጣን ህዝቡ ተረክቧልና ወይም ስልጣን የህዝብ ሆኗልና የዚህ ዓመት መስከረም 2 ከሌላው ጊዜ በተለየ መልኩ ደምቆ ተከበረ። የክፍል 31 ትረካ በዚሁ ተጠናቋል። በቀጣይ ክፍል 32 ይቀርብላችኋል። ሙሉ ትረካውን የተከታተላችሁትን ሁሉ ከልብ እያመሰገንን በክፍል 32 ቪዲዮ ትረካ እስከምንገናኝ ደህና ሁኑልን። ኢትዮጵያችን ለዘላለም ትኑር።